ومن الناس والدواب والأنعام مختلف ألوانه كذلك إنما يخشى الله من عباده العلماء إن الله عزيز غفور يقدر <applause> ولا معجّتين يكفلوت يكفلوا النت إسلاما لما قويت بمير أسي ويد 38 ስምንተኛውን ክፍል ነው የምናየው እንሻ ላ ዘ ወጀል አብረን ተባብረን አገራችንን እልቅ ድህነት እንደኋላ ቀረተን ነቅረፍ ያን ካላደረግ ለዚህ ነው ጠንካራ መጅ ሲዋቀር ስንል እነኝህን ነገሮች እያየ እየፈለፈለ የመንግስት ጥሩ አማካሪ ሆኖ ይሄዳል ይሄ ነው ጥያቄያችን ገዛ ውጭ አይደለም በዛ በደረሰበት በገጠሩ ደረጃ ለማየምነት ተጋልጦ።

የአሰሪን መብት መጠበቅ ድህነትን ለመዋጋት ያለው ሚና ምን ይመስላል ስለሚለው ነው የምናየው ብእዝኒ አለመውላ ከኛው ጋር ቆዩ መርሓ ሸክ ነ መርሓባ ሕያኩም ላ ብስምላ ራማን ራሒም እንግዲህ አንዱ ድህነትንና ሃላቀርነትን ስራ ሰራተኛም አለ የሁለቱ ግንኙነት ምን ይመስላል በስልምና የሚል ነው ነው ለመዳሰስ ሞክረው በአሁኑ በመጀመሪያ ዙር ምክንያቱም ሁለቱ በመግባባት በመቻቻል በመተባበር ካልሰሩ ያን በቅሬታ የሚሰራ ከሆነ ሰራተኛው ወይም የሚፈለገውን ነገር የማይሟላለት ከሆነ በቂ ልምድ ከለለው አገልግሎቱን ደግሞ በአግባቡ ማይሰጥ ከሆነ አሰሪውም የሚከፍለው አገበን በሁለቱ ችግር ከተከሰተ በሰራው ላይ ተጽዕኖ ይኖራል ያን ጊዜ አለመግባባት ይፈጠራል ጭቅጭቅ ይፈጠራል ስራውን በግባቡ ሊሄድ አይችልም ይሄ አንድ አደጋ የሚያመጣ ነው ስለዚህ ስልምና በዚህ መልኩ ላይ ሂዳስና የሁለቱን የመግባባ የሚግባቡበትን ሰነድ ወይም አቅጣጫ ያስይዛል ዝም ብሎ አላለፈውም ልክ ስራው መፍጠር አስፈላጊ እንደሆነ ስራው ከተፈጠረ በኋላ ደግሞ አስፈጻሚ ወይም ያስፈጽመው አካል ያ ሰራተኛው ምን መሆን አለበት የሚለውንም ግራና ቀኙን አይቶ እሱም እንዳይጎዳ አሰ እንዳይጎዳ ስራውም እንዳይጎዳ ለሶስቱም መሰረታዊ ነገሮች ያስቀመጣቸዋል በመጀመሪያ ደረጃ ሀቁ ለአመል ሰራተኛ ስራ ማግኘት አለበት ማንም ሰራተኛ ይሁን በተለያየ ሙያው ስራ ማገኘት አለበት ካልሰራ ደግሞ ገቢ አያገኝም ገቢ ካላገኘ ደግሞ ማስተዳደር አይችልም ራሱን ሆነ ቤተሰቦች ለዚህ ብሎ ስራ ማገኘትን ግዴታ ብሎ ይወስነዋል ያ ስራ እንግዲህ ቀደም ብለን እንዳልነው ሓላል መሆን አለበት የሚጎዳ መሆን የለበትም ለሰው ልጅም ለአገርም፣ ለልማቱም ለሰላሙ ጥቅም የሚያመጣ መሆን አለበት ስለዚህ ስራው መፈጠር አለበት የሚለውን መሰረታዊ ሀሳብ ያስቀምጣል ስራው መፈጠር አለበት ስን በተለያየ ሙያ ሊፈጠር ይችላል ግንበኛም ባለሙያ ሊሆን ይችላል አናጺም ባለሙያ ሊሆን ይችላል ፌሮየም ባለሙያ ሊሆን ይችላል ሌበሩን ባለሙያ ሊሆን ይችላል ሹፌሩን ባለሙያ ሊሆን ይችላል ለእያንዳንዱ የሚያስፈልገው ዘርፍ መሟላት አለበት ለዚህ ብሎ ካፒታል ያለው አንድ ግለሰብ ያንን ስራ የመፍጠር ሁኔታ ግዴታ ነው የማስፈጸሙ ለመን ይተዋል ለነኛ ባለሙያዎቹ ይተዋል ይሄ ስለዚህ ስራ መፈጠር ግዴታ ነው የሚለውን በመጀመሪያ ዞር ይሄን ያስገድዳል ስራ ካልተፈጠረ ኋላ ቀረቱም ድህነቱ ሊቀረፍ አይችልም ይሄ አንደኛ ደረጃ ነው እያንዳንዱ ሰራተኛ በሚፈልገው በሙያው ደረጃ በችሎታው ደረጃ ስራው ማግኘት አለበት በሚችል ማለት ግንበኛ ያልሆነውን አናጽ ነው ብዬ ላመጠው አልችልም ሾፌር ያልሆነውን ፌሮዬ ነው ብዬ ላመጠው አልችልም ስለዚህ ለእያንዳንዱ በችሎታው በሙያው ደረጃ የሚያገኘው በፊልዱ ደረጃ ማለት ነው ስራው መፈጠር አለበት ያን ካልሆን ለዚህም ነው አላ ስብን ተላ በክማው ልክ አንድ ሰው ህንፃ ሊሰራ ስል ምንድን ያስፈልገው ማቴሪያል ያስፈልገዋል ባለሙያ ያስፈልገዋል ይሄ ስራን ክፍት ማድረግ እድሉን ራሱ አላ ልጅ ስራ እንዳያጥና ችግር ላይ እንዳይወድቅ ያደረገው ሲፍተም ነው የተወሰነች ብቻ በአንድ ባርት ቢያቆመው ኑሮ ለምሳሌ አንድ ህንፃ ግመኛ ብቻ ነው የሚያስፈልገው ቢል ቢያደርገው ሌላውን ክፍተት ችግር ይፈጥር ነበር ክፍተት ነበር ለዚህ ብሎ ሁሉም ባለሙያ ልክ በህክምና ምንዳልነው በኢንጂነሪንግ ምንዳልነው በኢንጂነሪንግ በህግ ባለሙያ ምንዳልነው በእያንዳንዱ ፊልድ የተለያየ ዘርፍ ይኖራል ቅርንጫፍ ማለት ነው ለእያንዳንዱ በፍላጎቱ በአቅሙ ደረጃ ስራው ማገኘት አለበት የሚል ነው ለዚህ ብሎ ምን ይላል ቁራኑ ላይ ላዩከልፍ ላሁ ነፍሰን ላ ውሳ

ቃሉ ይ የለ ሙሚን ነፍሰ ቃል የተአረት ልልበላ ሊማ ላ ማለት መዋረድም መቸገርም መልከም ይ የነቢዩ ዲ ነው ም እንግዲህ እዚ ላይ ላሉ በሚችለው ደረጃ በአቅሙ ደረጃ በሚያውቀው ደረጃ ነው በማያቀው ማስገደድ ይህን እንደምንደው የትኛውም አለም ሄዶ ሶሻሊስትም ንበረው ካፒታሊዝም ነው እንደዚህ አሳምሮ ከቁርአኑም ከሐዲሱም የሚያመጣ መሰረታዊ ነገር ለዚህ ነው አላ ስብን የሰው ልጅ ሲከልቅ እና ረሱሎችን ነቢያቶችን ሲልቅ ለ ላ ሰላም መመሪያ እንደሆኑ ማለት ያ የእሱ ተወካይ የሆነ በመሬት ላይ እንዲቸገር አይፈልግም በአቅሙ ደረጃ በችሎታው ደረጃ ሰርቶ የሚኖርበትን ማመቻቸውለታል ለዚህ ብሎ ከይፈ የዙሉልሙሚን ነፍስሁ እንዴት ራሱን ያዋርዳል አንድ ሙሚን አንዲ ሰው ቃል የተአረት ሊልበላ ሊማ ላዩጤቁ ማለት አንዲ ሰው ከአቅሙ በላይ ማይሸከመን 50 ኪ ወ 60 ኪ ወ መቶ ኪሎ ተሸከሙ የማስገደድ አልችልም በላይ ነዋ ያን ጊዜ ምንድን የሚሆነው መውደቅ ይመጣል ለዚህም ብሎ ችሎታ የሌለው እውቀቱ የሌለውን ያለሙያው ባሰማራው ውጤት አይሰጠኝም ምርትም አይሰጠኝም አደጋው እሱ ለችግሩ ምናልባት እሺ ብሎ ሊገባልኝ ይችላል ግን የማይችለው ከሆነ አደጋው ከባድ ነው የሚሆነው ወይ እሱ መሰበር ይመጣል ወይ መውደቅ ይመጣል ወይ በራሱ ላይ በህይወቱ ላይ አደጋ ሊመጣ ይችላል ያን ጊዜ ተጠያቂነት ሊመጣ ነው ስለዚህ ያለ አቅሙ ያለ ችሎታው ያለ ፍላጎቱ አታስገድደው ነው አለማስገደድ ብቻ ሳይሆን ግለሰቡም ራሱ በማይችለው ነገር ላይ ገብቶ ራሱን አያዋርድምአዋርድምግለሰቡ ሰዎች ያለ ቦታቸው የገቡ እንደሆነ ከማልማታቸው ቸውን ያጠፋሉ ራሳቸው ይጠፋሉ ማህበረሰቡ ላይ ችግር ይፈጥራል ይህን ተጠንቀቅ ለማለት ነው ليلو على الاستمرار في التاهيل في طلب العلم يساو اللج اك امن دنونو لزينو سلط انا امي بالون سيستم يامتاو سلط انا مم. تج اماري كا قزيو غار كا سراو فلاوات غار كا مرتو غار امير سلط انا ما قيني سرات انيو لزي منو مني لأ لأ. صلى الله عليه وسلم ان الله يحب اذا عمل احدكم عملا ان يتقنه <applause> ወይ ከቁርአን ያልተጠቀሰ አንቀጽ ካለ ሀዲሱ ላይ እናገኘዋለን በስርምና አንድ ሰው ስልጠና አግኝቶ ችሎታው ምናልባል ላይኖሩ ይችላል ሁሉም አብሮት አልተፈጠረም በልምምድ አለ። በስልጠና ደግሞ የሚያገኘው ችሎታ አለ ለዚህ ብሎ እያንዳንዱ ሰልጥኖ ሲያበቃ ያን የሚያመጣውን የሚሰራውን ስራ በደንብ አድርጎ በአግባቡ በጥንቃቄ በተሞላበት ጥሩ ውጤት ያለው ስራ እንዲያገኝ ያደርጋል ያ ጥሩ ደግሞ ስራ እንትን ኦሪጂናል የሆነ ስራ ምንድነ የሚሆነው በማርኬትም ደረጃ ተቀባይነት አለው ዋስትና አለው ለዚህ ብሉ ነው አንዩት ቂነሁ እናላ ዩቡ ኢዛ ሚል እያንዳንዳችሁ የሚሰራውን ስራ አላህ የሚወደው በትክክለኛ ጥሩ ስራ ሲሰራ ነው አሳምሮ እንዲሰራው አንዩት ቂነሁ ችሎታ ምኖርም ችሎታ እንደት ይመጣል በማሰልጠን ይመጣል ለዚህ ብሎ በሩንም

ቂሳው በሚታዩበት ጊዜ በጣም ነው የሚገርመውና ተመልካቾቻችን በደንብ አድርገው እንዲረዱ ስለፈለኩ ነው ቂሶ የተፈለገው ነቢዩ ሰለዋቱ ረቢ ወሰላሙ ሌ መቅበራ ሰው ይዘው ሄደዋል ተስተካከለ ለአዱ ተስተካክሏል ሰው ሊገባ ነው አስክሬኑ ሊገባ ነው ገብተው እስቲ ላስተካከል ብለዋዩ ና ሲያስተካክሉ ኑ አስተካክሉት ይሄንን በደንብ አልሰራችሁትም ምናምን ብለዋሉ ከዚያ ረሱላ ላ ሰላዋቱ ረቢ ወሰላሙ ሌ ይሄ ሰው ይኩ ቦታው ተደላደለ አልተደላደለ አበቃ ሂዷል ሞል መቅበር ነው እና ነገሩን ሶፍት ማድረግ ለምን አስፈለገ ብለው ሲሏቸው ቡ አሚላ አመለን ነው የትኛውንም ስራ በምሰሩበት ጊዜ አሳምራችሁ እንድሰሩት ይፈልግ ላይ አሳምራችሁ ከተባለ ምንም ተድላ ያስፈልገው ሰው ስለሆነ አፈር ነው አበቃለን ሶፍትም አነጠፍንለት ሞዝቦልድም አነጠፍልለት አፈር ነው ግን ስራ እስከሆነ ድረስ ማማር መስመር አለበት ነውእና በጣም ጥሩይሄ ነው እንግዲህ አዲሱ ወደዛ ልሚያተኩራል ሌላው ደግሞ ምንድነው ነው እዚሁ ላይ መሳሰብ የሚሰጠን በዝልል አክሰል ልጅሁድ ተካሊፍ በተወሰነው ሰዓት የተወሰነ ምርት ጥራት ያለው ምርት ፍላጎትን የሚያሟላ ሆኖ መገኘት አለበት አቅሰል ጅሁድ ኢትዮጵያ ውስጥ ገብተው መንገድ ሲሰሩ ሲል ሰራተኛ ከኛ ጋር ነበር መውሰድ አለባቸው እነሱ የሰራ ሰዎች ናቸው የታወቁ ናቸው አሁን ምን ያደረጋል ኮንትሮል የሚያደርገው ወይም አለቃው ሲመጣ በደንብ አድርጎ ይንቀሳቀሳል እሱ ዘውል ሲል አካፋውን ተደግፎ ይቆማል ከዛ በኋላ ምን አድርጉ ተናደዱና አካፋውን ቆረጡት ከሁለት ተደግፎት እንዳይቆ የታየነበር አዲማ ወረጡት እንግዲህ ስለዚህ በዛ በተወሰነው ሰአት ምክንያቱም ደሞዙ ደሞ አይቀርም ይከፈለዋል በሚከፈለው ቢያንስ ቢያንስ ጥሩ አግባብ ያለው ምርቱን እንትየሚሰጥ ከሆነ በተወሰነችው ሰአት በጥራት ያለው ነገር አድርጎ ህጋዊ ሁኖ ትሁት ሁኖ ስራውን የሚሰጥ ከሆነ ስል ለአምራችም እንትን ምርቶች ላያስገኘ ማለት ነው አምራችሁም ይሸጣል ገቢ ያለው ማለት ነው ገቢ ባለ ሁኔታ አሁን ተጨማሪ ስራ መፍጠር ይችላል ግን ይሄኛው ደሞዙን ብቻ የሚያይ ከሆነ ዝም ብሎ ጊዜውን የሚያቃጥል ከሆነ ጥራት ያለው ምርት የማያመርጥ ከሆነ ወደ ኪሳራ ይሄዳል ያ ድርጅቱ ይዘጋል ሰራተኛ የሚባር ሁኔታ ይመጣል ሰራተኛ የተባረረ ማለት ወይ ተቀነሰ ማለት ምንድ ነው የሚያስከትለው ስራ ጥነት ተከሰሰጠ ማለት ነው አንድ ሰው ስራ በሚሰራበት ጊዜ ማለመጥ የለበት የለም ከልቡ ይስራ ምክንያቱም የፈጣሪን ቁጥጥር ነው መለኪያ ማድረግ ያለበት እ ይዛ ሱፐርቫይዘሩ ወይም ተቆጣጣሪ የሚለውን ግምት መውሰድ የለበትም እጠየቃለሁ ብሎ ማመን አለበት በሚሰራው ምክንያቱም በተቃራኒ ምንድን የሚያገኘው ገቢ ያገኛል ይከፈለዋል ለሱ ይከፈለዋል ስምንት ሰዓትም ሰራ ስራሁለት ሰዓትም ሰዓትም ሰራ ይከፈለዋል ስለሚከፈለው ያ የሚከፈለው ነገር ሀላል መሆን አለበት አዩ ጉልበቱን ሰጠ እውቀቱን ሰጠ ማግኘት አለበት እሱ ይሄ ሁለቱንም የሚያስታርቅ ነጥብ ነው ጎደሎ ከተከሰተ ቅራን ይፈጠል ቅራን ተፈጠረ መፈራረስ ይመጣል መላየት ይመጣል መላየት መጣ ማለት ነው ስራ አጥነት ተከሰተ ማለት ነው ስራ አጥነት ተከሰተ ስንል ድህነት መጣ ማለት ነው ድህነት መጣ ካለ ደግሞ ሰላምና መረጋጋት ጠፋ ማለት ነው ሰንሰለት ናቸው ተከታትሎ የሚሄዱ ናቸው አብረው ዶክተር ሰዎች በአጋጣሚ አንድ አቅል የሆነ ሰው መተደይን የሆነ ሰው መጣ ተጣጣ ብለን ብንለው አይመጥ ነው ማይጣጣ ስረቅ ብንለው አይመጥ ነው ማይሰርቅም እንዴ ኔኮ ሙስሊም ነኝ ኔኮ ሙስሊም ነኝ ይሰግዳለሁ ጾማለሁ በተዘዋዋሪ ግን ሰዓት መስረቅ መጠጥ ከመጠጣት ሊከፋል ይችል ይሆናል ምክንያቱም የሰውየውን ሀቅ ባህራም እየወሰደ ያለው ቀጥታ ከመስረቅ ደግሞ ሰዓት መስረቁ ሊከፋል ይችል ይሆናል ለምሳሌ ንበል የሆነ ግንባታ ላይ እየሰራ ነው አንድ ሰራተኛው

سراتن اليوم با اقبابو او درجة مكفل على ما قلنا لي اللبتم ما قلت لي اللبتم كست أو سراون ها زلاي من دنو ملو قال تعالى الله سبحانه وتعالى بقرانه ولا تبخسوا الناس أشياءهم أشياءهم الله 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 العراف هي سبعين ولا تبخسوا الناس أشياءهم كذب بلاي ما قدي مالت من ستة ያሰው የያ አገልግሎት ስከሰጠ ጉልበቱን እስከሰጠ ይدرس ባግባቡ ሰዓቱን ጠብቆ ታማኝ ነው ስከሰጠ ይدرس በቅንነት ስከገለጠ ይدرس አለበት ይከሱ መብት ወላ ተብኸሱ الناس በዚህ መልኩ ነው እንግዲህ የሰራተኛውን መብት የሚጠብቀው ቁርአን ወላ ተብከሱና በምንም አይነት በሆነ ቢሆን ማጉድል ሲስተም ፈጥሮ ምን ፈጥሮ የራሱን ገቢ ለማዳበር ብሎ ወይንትም ብሎ በምንም አይነት ሲስተም እንትንቢል አላ ይጠይቀዋል ስለዚህ ጥንቃቄ አድርጉ ነው በምንም እንዲያታጎሉ ተጠንቀቁይላተብከሱናሳ ሽያም ው በመሰረቱ ለሰራላችሁ ሰው ደሞዝ በምትከፍሉበት ጊዜ መብቱን ሸርፋችሁ አትውሰዱበት አትውሰዱበት ወደ ሰራተኛው እንመልስ ሰውዬው አ ሰዓት ትሰራልኛለ አምስት ሰዓት ትሰራልኛለ ብለዋል በቃ ያ ሰውየ ብር ቆርጦ በሚሰጥበ ጊዜ እንደማትፈቅደው ሁሉ አንተም ሰዓቱን አትቁረጥለሱ ነው ሁለቱም እነሱም እኮ ነው በአንድ በኩል ጥሪው ጥሪውና ምክሩ ትእዛዙ ለሰራተኛውም ላሰሪውም አሰሪውም በሚሰጠው ጊዜ ማጉደል የለበትም መቆረጥ የለበትም ሰራተኛውም በሚያገለግልበት ጊዜ በገንዘብ ሳይሆን የሰዓት መሰረቅ ጉዳይ መከሰት የለበትም ስለዚህ የሁለቱም ተከባብረው እንዲሄዱ የሚመክር ነው በሐዲሱ ምን ይላሉ ቃል ነቢዩ ስለ ላ ሰለም ተላተቱን አነከስሞም የመልክያማ ሶስት ሰዎች يوم الكيامة كرا كرا فردا تقول إلى أنه رجل ثم غدر جو هي عنده مالت عملوا تكبلو مم. جد كشودة مم. ورجل باع حرا فأكل ثمنه ويم عندي ناس أي هون سو باريال هون شطوا جبي يبلع ها أه؟ فأكل ثمنه ورجل استأجر أجرا مم. ፈስተውፋ ሚኑ ወለም ዩዕጢህ አጅሩ ማለት አሰርቶ ሰራተኛን ደመዞን በአግባቡ የተስማሙበትን አግድሎ ከወሰደበት እነህ ሶስቶቹን የውመልቅያማ በዛኛው ዓለም እፋረዳቸዋለሁ እዚ ላይ እንግዲህ የሰራተኛውን መበት ምን ያል ሀዲሱ እንደሚጠብቅ ነቢዩ ሐመድ ለም እግዲህ እኛ ምንጫችን እ ቁርአንና ዲስ ነው ይህ ስለዚህ አንድ ሙስሊም በሚያሰራበትም ጊዜ ይህንን ሀዲስና ይህን ቁርአን እየተገበረ መሰራት አለበት ማለት ነገ ነገ የውመልቅያማ ፋረደዋለሁ ማለት የዛን ሰው የመብት ያጎደለ ስለሆነ በየውመልቅያማ ቁመውን ጠበቃ ሁነው ሳቸው ነቢዩ ስ ሰለም ከሌል ለምን ነው ከከሌ ላይ የቆረጥክበት ደሞዝውን ወይም ሊገባው የሚሰጠውን ነገር ለምን ቆረጥከው ከራከሩታል ይፋረዱታል ያን ጊዜ ያን ጊዜ ገንዘብ መክፈል ላይኖር ይችላል ግን ትልቁ ነገር አተድሩነማ ማካነ ሙፍሊስ የሚለው ነገር አለ ድሃ ማለት በታቃላቸው ምን እንደሆነ የሙስሊንትኖች ሶቢዎች የመለሱት ገንዘብ የለለው ይሄ አደለም አሉ አንድ ሰው በጥሩ ሁኔታ ሶላቱ ሙሉ ሁኖ ጾሙ ዝክሎ ዘካው ሁሉ ነገር ተሟልቶ ይመጣል ግን ያንዱን ንብረት ዘርፏል ያንዱን ጉልበት አጥቅቷል አንዱን አምቷል እሱ ያ ተሟላለት ከድ ስራ ያኛው ምናልባት ላይሟላለት ይችላል ያኛው የሰራው ስራ ጎደሎ ሊሆንበት ይችላል ሰዓት የሚያስገባው ሊሆን ይችላል ይሄኛው ደግሞ ጀነት ያስገባኛል ብሎ ሁሉ ነገር ያምስቶ መስንምና ማዘናትና ሟልቶ መጥቶ ተኩራርቶ በቃ ዛሬ ሙሉ ነው ስራ ይጎደለብኝ የለም ሲል የለም ቆይሲ ከሌላ ይሄን እንቀንሳል ከሌላ ይሄን ከሌላ ይሄን ወስድሃል እየተባለ ከኸይሩ ስራው እየተቀነሰ እየተቀነሰ ለእነኛ ይሰጣል እነኛ ጎደልባቸው ማላቸው የጀነት ሊሆን ይችላሉ ይሄ ደግሞ የጀነት ነኝ ብሎ ሁሉ ነገር ተሟልቶ የመጣው ከስሮ ወደ ሳት ይገባ ይሆናል ያኗዱ ድሃ ማለት ለዚህ ነው ፋረደዋለሁ ሲሉ የው ምክንያቱም እያንዳንዱ የሰው ልጅ በዚች ህይወት ላይ ማያልፊዙ ሚንቀውሊን ላ ለደሄረቅ ቡን አቲድ ነው በግራውም በቀኙም ተቀምጠው እነኛ መላኮች የሰራውንም ያሰብ በሙሉ ተመዝግቦ መጣው የመር ቅያማ ሲመጣ ምንድነው መጽሐፉ እኮ ነው የሚለቀው ማ ወላ አይችልም ስለዚህ ለዛ ጥንቃቄ እንዳርገ አንድ ሰው በሚያሰራበት ጊዜ ነገ ጠየቃለሁ የሚለውን ይፋረዱኛል ነቢዩን ስ ቁመው ጠበቃ ሆኖ ይከራከሩኛል የሚለውን ግምት ማስገባት አለበት ማለት ነው ይሄ አመኔታ በልብ ውስጥ ካለ አንድ ያሰር ድርጅት ያለው እርግጠኛ በሰራቶቹ ላይ በደል አይኖርም ያ ከለላ ሰራተኛውን በአግባቡ ሰአቱን ካከበረና ከሰጠው ላለቃው ላሰሪው አሰሪውም በአግባቡ ደሞዙን በዛው ቆጥሮ በሰአቱ የሚሰጠው ከሆነ የሚከፍለው ከሆነ በሁለቱ መካከል እኔ እርግጠኛ ነኝ ቅሬታ ይፈጠር ማባረሩ መባረሩ አይኖር መጎደሉ ማጉደሉ አይኖርም በሰላማዊ መንገድ ሊቀጥሉ ይችላል ያ ሳይሆን ሲቀርነው ነው በመሀል ክፍተት የሚመጣው ይህን ተጠንቀቁ ነው የሚሉት በዚህ አጋጣሚ ሶስቱም ስኬታማ ሊሆኑ ነው

ዲየትኛው ነው ይሄንን ሐዲስ ተግባሩ ያድርጎ ምናገኘው አዕጡ ልአጅረ አጅረ አንየጁፍ ማለት እየሰረ ያለ በላበቱን ላበቱን የሚዋጣው ያንን ሰራተኛ ነቢ አቱ ላበጡ ሳይደርግ ማለት በዛው ኢሜንት ምክንያቱም ይበላል ይጠጣል ቤተሰብ ያስተድራል ለቤለትኖ ለዚህ ብሎ በወር መጨረሻ ወይም ናቶል በሌላ ቀን እያለ መመለስ አይክ በስልምና እጅግ በጣም ይዋገዋል ላበጡ ሳይደርግ ወዳው አየር ባየር ስጥ በሁሉ መሰረት በጊዜዋ በጊዜዋ እስከሰራ ድረስ ድረስ ቀብላ እየጁ ፋአረቀው ላበት ስንት ቀን ነው እየሰራ ያለ አንደኛ የቺ ቃላቷ ራሷ ቀብላ ማለት እየሰራ ባለበት ሰት ላይ ላበቱ ይወጣል ማለት ጉልበቱን እየሰጠ ነዋ ጉልበቱ በሚሰጥ እያለ ጉልበቱ እኮ ላበት ጉልበቱ ብዛው እየሰዋ እያለ ላበቱ ሊንጠባጠብ ይችላል ወዳ መከፈል አለበት ነው በጊዜ ገደም እንኳ አላደረገውም ቀብለ አንየጁፍ አረቀሁ ለግዳ ያካላ ምናልባት አሰሪውም ሊሞት ይችላል የውስ ገንዘብ ምንሆን ይችላል ሌላ ጭቅጭቅል ሰራተኛውም ለአንድ አደጋ ሊጋለት ይችላል የሚበላው ላይኖረው ይችላል ቤተሰቦቹ ለችግር ለትምህርት ቤት የሚከፈል ላይኖር ይችላል ለዚህ ብሎ አየር ወይ ይሄ የስርአጥነትን ጉድለት በር ለመዝጋት ያደረገው ሲስተም ነው ስርአጥነት እንዳይኖር ጉድለት እናሄዶር ያስቀመጠው መሰረታዊ ነጥብ ነው አይው ቀብለ አይጁ ፋረቀው የጥኛውም ደብ በካፒታሊዝም በሶሻሊዝም እንታ በምንም አይነት የሚያመዛዝን ህግ አለ በየኔ ያለ ምንም በበኩል ይሄ እንግዲህ ከዚህ የበለጥ የለም ቀብለ አይጁ ፋረቀው ዶክተር እዚህ መፍሁምና መንጦ ቀብለንም እንለው አለ እና እንደረዱ ስለፈለኩኝ ነው قالوا لاو ሳይደርቅ ደሞዙን ስጦት ነው ቃሉ ይሄ ነው ከውስጡ የምናገኘው ፍሬ ሀሳብ ይሄ ምንድ ነው ሰምናወርቅ ነው ምትሉት ከውስጡ የምናገኘው ምንድን ነው በሰላሳ ደሞዝ ይሰጠሃል ተብሏል የወር ሰራተኛ ከሆነ አስር ሰዓት ላይ ብር ይሰጠሃል ተብሏል የቀን ሰራተኛ ከሆነ በዚያች በውላችሁ መሰረት የላቧ ሰዓት ያቼናትና በዛች ሰዓት ስጡት እንዳታሳለፉበት ነው እያለ ያለው ምክንያቱም ያሳለፈ እንደሆነ ስራ ሊስተጓጎል ነውሰራተኛውን ሊያቀተው ነውጋለጣል ስለዚህ ሊያለቅስ ነው ቤተሰቡ ሊያለቅሱ ነው ምክንያቱም ሲዋሉና ወደ ስራው ሲመጣ ያ ሰራተኛ ራሱ ምንና ስቦነ የሚመጣው የሚበላውን ግምት አስገብቶ ነው ዳቦ ይገዛል የቤት ክራይ ሊኖርበት ይችላል ልጅ ትምህርት ቤት የሚልከው ሊኖር ይችላል እነኛ ደግሞ እንደዚሁ ሰንሰለት ናቸው በሰዓትና በቀን የተወሰኑ ናቸው ስለዚህ ሲሰራ ውሉን ሲፈራረም በቀንም ይሁን በአስር ቀንም ይሁን በወርም ይሁን ግምት የሚያስገባው ምንድ ነው እዛ ህጀ ሰርቸ ይህን ያህል ገቢ ያገኛለሁ ከማገኘው ገቢ ይህን ፍላጎት ይሸፍናለሁ ብሎ እለሱም ብላኑና እቅዱና አጀንዳውን አውጥቷል ለዚህ ነው ቀብላ ቀብላየጅፍ አረቀሁ ሲል ያችን ውል ግምት በማስገባት ነው ዝም ብሎ አይደለም ኮመቶ የሚሰራው የውሏ ሰዓት ማለት የለባትም ያ በተግባር መታየት አለበት የሚለው ነው ኪፋየት አልአጅር በዚህ መልኩ ደግሞ ኪፋየት አልአጅር የምንለው ምንድን ነው ለሚሰጠው አገልግሎ በቂ ክፍያ መሰጠት አለበት ፎርማል ሊሆን ይችላል አናፂ ሊሆን ይችላል ተራ ሌበር ሊሆን ይችላል ለእያንዳንዱ ዋጋ ሊኖራቸው ይችላልግምት ይሄ ማርኬት ጉዳይ ነው ሌበር በስንትር የሚከፈለው በቀን ለምሳሌ 8 ብር እንበል ፎርማን ስንትር የሚከፈለው 0 እንበል ግንበኛ ስንትር ብር እንበል ለእያንዳንዱ ደረጃ አለው ስለዚህ ያ ደረጃው ግልጽ መሆን አለበት ነው ኪፋየት ልአጅር ለእያንዳንዱ በአቅሙ ደረጃ በችሎታው ደረጃ ለዚህ ለሚሰራበት ድርጅት የሚሰጠውን ውጤት ግምት አስገብቶ ነው ለሚሰራው ይሄንንም ጥንቃቄ ያርጉበት ነው መሸዋወድ እንዳይኖር እንዳይኖር በሚሰጠው አቅሞ በችሎታው ደረጃ ክፈለው ነው አዩ በሰጠው ደረጃ አዩ ይሄ ምራሱ እንደው እንደ ምሳሌ እናምጣውና ዶክተር እዚህ አካባቢ ላይ 54 ሠራተኞች አሉ እነዚህ 54 ተኞች የክፍያ ሁኔታ የገበያ ሁኔታ ይታወቃሉ በአጋጣሚ ስራ አጥማአት ስራ አገኘሁኝ ብለህ ሸውደሃቸው አርባ ብር ለሚከፈለው በሀያ ብር ሰባ ትቅጠራቸው ወግ አደለም ይሄ ነው እያለ ያለው ይስላ አሁ ደረጃ አለዋ እያናንዱ ምክንያቱም ክፍተት እንዲኖር አይፈለግም ምስልምና ክፍተት ምንድነው ስራ ሁኖ ከተቀመጠ ያበኋላ ምናየ አደጋ ነው ስራ አጥነት ምን ያመጣል ትልቅ አደጋ ነው የሚኖረው ስለዚህ ያን ስራ አጥነትን ለመዝጋት የሚያደርገው ሲስተም ነው አንደኛ ገንዘብ ያለ ሁሉ ስራ ይፍጠር ይላል በመጀመሪያ ደረጃ ስራውን ከፈጠር ደግሞ አሰራ ይላል ካሰራ ደግሞ ክፈል ይላል ይሄ ሁሉ ተቻችሉና ተመዛዝሮ መሄድ ነገር ነው አለቀች ያላ ቀጥላለን ክብራና ክቡራት የፕሮግራማችን ታዳሚዎች ድህነትን ለመዋጋት ከሚጠቅሙ ነገሮች ውስጥ አንዱ የሰሪና የሰራተኛን መብት መጠባበቅ የሚለው ሲሆን ከመሀላቸው የምትወጣ ደግሞ የስራ ጥራት የምትባል አለች የስራ ጥራቷ ውጤት የአሰሪውን መብት ያስጠብቃል የሰራተኛውን መብት ያስጠብቃል የሀገር ልማት ያመጣል ስራ አጥነት ይጠፋል በጣም የሚገርሙ እስልምና ሃይማኖት እያንዳንዳችን ጓዳ ጎርጓዳ ውስጥ እየገባ የህይወት ግባችን ምን መሆን እንዳለበት መስመር መስመር የሚያስይዝ ነው እስልምና ሃይማኖት ብዙም ጊዜ እኛ እስልምና ሃይማኖት ሲባል የሚመስለን ምንድን ነው ጹም ስገድ ዘክር ቅራ አበቃ እንደዚህ ነው የሚመስለን ላ እስልምና ሃይማኖት ግን እንደዛ አይደል እያንዳን ሌላውን ተውተ የአረማመዳችን ስልት ምን መሆን መቻል አለበት ኢስላም ያስተመረናል ለዚህ ነው አላሁ ዘ ማፈረጥና ፊልኪታ ሚን ኪታብ ውስጥ አንዳች ነገር ያስቀረነው ነገር የለም እያንዳንዷ ነገር ኪታብ ውስጥ አለች ነው እያለ ያለው ኪታባችን ውስጥ ምን አለ የሰሬ የአሰራተኛ የስራ የሦስቱ መብት መጠበቅ አለበት ውጤቱ ምን ይሆናል ልማት የሚለው ውጤት ይመጣልና ይላል ላም ስላም ብ ማለት ይህ ነው በደብ አድርገን እኛ ሙስሊሞቹም ስለ ሃይማኖታችን ልንገነዘብ ይገባል ሙስሊም ያልሆነውም ስለ ሃይማኖቱ ስለ እስልምና ሃይማኖት ሊገነዘበው ይገባል የዛሬ ፕሮግራም በዚህ አብቅቷል በሚቀጥለው ፕሮግራማችን እስክንገናኝ የአላህ ጥበቃ ከሁላችንም ጋር ይሁን ነው የምንለው ማሰላማ ومن الناس والدواب والأنعام مختلف ألوانه كذلك إنما يخشى الله من عباده العلماء إن الله عزيز غفور يقدر <applause> ولا معجّتين يكفلوا مسوعة النت إسلاما لما قويت بمير أسي جنبر نون ويد 38 ስምንተኛውን ክፍል ነው የምናየው እንሻ አዘ ዘ ወጀል አብረን ተባብረን አገራችንን ልቅ ድህነት እንደኋላ ቀረተን ነቅረፍ ያን ለዚህ ብሄ ነው ጠንካራ ሲዋቀር ስንል እነህን ነገሮች እያየ እየፈለፈለ የመንግስት ጥሩ አማካሪ ሆኖ ሄዳል ይሄ ነው ጥያቄያችን ገዛ ውጭ አይደለም በዛ በደረሰበት በገጠሩ ደረጃ ለማየምነት ጋልጦ እንደ ይችን ሻህደት ላ መሐመድ ጠብቆ እንዲቆይ ለማድረግ ብዙ መስዋዕት ከፍለዋል። አሁን ትክክለኛ ገጽታው ምን ነው ክርስቲያናዊ ገጽታዋን የማንበብ የመረዳት እጅ እስላማዊ ነገር በሙሉም የለመዛ ስርዓተ ትምህርት ላይ